Sachin. Auna Abraham. Egypt or Tristar with a Sian, Italy with a Tanatuan Nasra sketch. Your Ardar in a Kalavi Hagarasukatrika Papas and Junior Commissioner do Sawal. It a Kabarachu, Zi, Itaganyachu, Imidea, Sawich, Doom, Egypt or Tristar with a Sian, Mimanan, Mimanat Bomulu. አምላካችን እግዚአብሔር ምሕረቱ ቸርነቱ ተደርጎልን በዚህ ሰዓት አሁን የምትቀር የሚከተለውን የስድስት ቀናት ጸሎትና ምህላ እንድናደርግ በቅዱስ ሲኖዶስ በቋሚ ሲኖዶስ የተወሰነ ስለሆነ እሱን አሁን ለመላ ህዝበ ክርስቲያኑ ለማስተላለፍ ነው የተገኘነው ከዚህ እግዚአብሔር ይህን እድል ስለሰጠን ክብር ምስጋና እናቀርባለን ለአምላካችን ሁላችሁም ይህንን የምትሰሙ ሁሉ የቤተ ክርስቲያን ድምጽ ነውና ቤተክርስቲያን የሰጠችውን ሐሳብ ወይም ደግሞ መመሪያ ተቀበላችሁ ሁላችሁም ይህንን በተግባር እንድታውሉ በትህትና እየጠየቅን ትንሽ ነገር ማለት ፈልጋለሁ ከመጽሐፍ ቅዱስ ላይ የታዘዘ አንድ በትንቢተ ኢዩኤል የተገለጸ አለ እንደዚህ ባለ ጊዜ ሰዎች እንደዚህ በችግር ሲሆኑ እግዚአብሔር ለሕዝቦቹ ያስተላለፈው መልእክት አለ ይህንን መልእክት አነባዋለሁ ባጭሩ አሁን ሲላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደኔ ተመለሱ ልባችሁን እንጂ ልብሳችሁን አትቅደዱ አምላካችሁም እግዚአብሔር ቸርና መሐሪ ቁጣው የዘገየ ምሕረቱም የበዛ ለክፉም የተጸጸተ ነውና ወደ እርሱ ተመለሱ የሚመለስና የሚጸጸት እንደሆነ ለአምላካችሁም ለእግዚአብሔር የልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል የበይል እግዚአብሔር በይል በኩል ለእስራኤል ሕዝብ ያስተላለፈው መልእክት እስራኤላውያን ችግር በገጠማቸው ጊዜ በተለያየ በተፈጥሮም በሰው ሰራሽም ችግር ውስጥ በሆኑ በነበሩበት ጊዜ እግዚአብሔር ለሕዝቦቹ የሰጠው መፍትሄ ወደኔ ተመለሱ በዋይታ በልቅሶ በንስሐ ሆናችሁ ወደኔ ተመለሱ እናም ደግሞ እኔ በተመለሳችሁት ልክ ወደ እግዚአብሔር በመጣችሁት ልክ በልባችሁ መሰበር ልክ መልስ ሰጣለሁ ነው ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ቋሚ ሲኖዶስ ይወሰነው ይቺ የስድስት ቀን በአለፈውና በሚመጣው ዘመን መካከል ያለች በዓለም የሌለች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ወይም በኢትዮጵያውያን ብቻ 13ኛ ወር ተብላ የምትጠራ ይቺ ስድስት ቀን ሁላችንም ከልብ በመነጨ ንስሐ ራስን ዝቅ በማድረግ የተቸገሩትን ያጡትን የተሰደዱትን የተፈናቀሉትን የተራቆቱትን እያሰብ ደግሞ እያንዳንዳችን የግላችንም ችግር እያሰብ ደግሞም እያንዳንዳችን የግል በደልም የበደልነውን ሰው ይቅርያል በሀገርም በቤተክርስቲያንም በሁሉም ያለውን ነገር እግዚአብሔርን የሚያጸይፍ ነገር መጸየፍ እየተጸየፍ በእግዚአብሔር ፊት ይህንን ሳምንት ልባችንና አይምሯችንን እንዳፈሰነው ቅዱስ ሲኖዶስ ጥሪ የሚያቀርበው ሁላችሁ በአለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማናያን በሙሉ በቅዱስ ሲኖዶስ ብፁዓ ከቅዱስ አባታችን ጀምሮ ያሉ አባቶች የቅዱስ ሲኖዶስ የቋሚ ሲኖዶስ አባላት ጾም ለዓለማወጅ የወሰኑት ምናልባት አስቀድሞ የተያዘ ፕሮግራም ይኖር ይሆናል ምመናን በዚህ ምናልባት እሁድ ቀዳሜ ሐሙስ አንዳንድ ነገር ሊኖራቸው ይችላል ስለዚህ እነሱን ታሳቢ አድርገን ነው ግን በፈቃደኝነት ሁላችሁም መጾም ከቻላችሁ በጾምና በዋይታ ሆናችሁ ከምግቡ ባለፈ ደግሞ ክፉ ነገርን በመጸየፍ አጠቃላይ በደልንና ኃጢያትን በመጸየፍ ይርፊት ልባችሁን እንድታፈሱ እግዚአብሔር ደግሞ ከታላቅ ምሕረቱ የተነሳ እንደሚመለስ ፊቱን እንደሚመልስልን ቃል ገብቶልናልና ሁላችሁም በዚህ ስድስት ቀናት እግዚአብሔርን እየለመናችሁ በእግዚአብሔር ፊት በቅዱሳኑ አማላጅነት ጸሎትና ምልጃ በእግዚአብሔር ፊት ልባችሁን እንድታፈሱ በንስሐ ሆናችሁ በቤተክርስቲያን ስም ጥሪ እናቀርብላችኋለን
እግዚአብሔር አምላካችን ጸሎታችን ምህላችን ይቀበልልን እግዚአብሔር ለምድራችን ለቤተክርስቲያናችን ሰላሙን ፍቅሩን አንድነቱን ያድልልን ባለፈው አመት የተወሰነ በቤተክርስቲያናችን ላይ መንገጃገጅ ነበር በእግዚአብሔር ምሕረትና ቸርነት አልፈነዋል አሁንም ወደፊት ያለውን ሁሉ ምናልፈው በሱ ምሕረት ስለሆነ እግዚአብሔር ምድራችን በምሕረቱ እንዲጎበኝ የህዝባችንን ማን እንዲያብስ ሁላችሁም ለዚህ ጥሪ ምላሽ እንድትሰጡ በቤተክርስቲያን ስም አደራ እንላለን ቀሪውን ደግሞ ብፁዕ አባታችን አቡነ አብርሃም ባጭሩ ይገልጹልናል እግዚአብሔር አምላካችን የሚመጣውን ዘመን የሰላም የፍቅር የይቅርታ የምሕረት የቸርነት ዘመን ያድርግልን በምሕረቱ በቸርነቱ ይገብኛል አሜን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብፁዕ አባታችን አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በሀገር ውስጥም ከሀገሮችም ያላችሁ አባቶችና እናቶች ወንድሞችና እህቶች ከሁሉ አስቀድሞ ለሁሉ እግዚአብሔር ቅዱስ ፈቃድ ሆኖ ለወርሃ አግሚን ዋዜማ ስላደረሰን ክብርና ምስጋና ለርሱ ይሁን ይያልኩ ብፁዕነታቸው እንደተናገሩት በሐዋርያው በቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ወደ ላከው ምዕራፍ 4 ከቁጥር 6 ጀምሮ ያለውን ቃል አንብቤ ትንሽ መልእክት አስተላልፋለሁ የታሐልዩ ወይምንተኒ ወባይቱ ጸልዩ በኩሉ ጊዜ ወሰአሉ ወእንዘ ተአኩቱ ክስቱ ስለተክሙ ሀበ እግዚአብሔር ልመናችሁን አስታውቁ እንጂ ባንዳች አትጨነቁ ከፍ ብሎ ጌታ ቅርብ ነው በነገር ሁሉ በጸሎትና በምልጃ ከመስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ባንዳች አትጨነቁ አይመረውንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና አሳባችሁን በክርስቶስ ኢየሱስ ይጣበቃል ይለናል ጭንቀት የትም አያደርስም ዘመኑ የጭንቀት ዘመን መሆኑ ያነጋግረን ዋይታ የበዛበት ሰቆቃው ልቅሶ የነገሰበት ሀዘን የሚፈራረቅበት ከደስታ ይልቅ ከመስራች ይልቅ መከራና ሀዘን የምንሰማበት ዘመን መሆኑ ያነጋግረን በእንዲህ አይነቱ ዘመን በእንዲህ አይነቱ ወቅት እንደ ክርስትና ጭንቀት አይደለም ማስፈልጋ የሚሆነው ጭንቀትን ትቶ ለእግዚአብሔር ሐሳብን ማቅረብ እግዚአብሔርን በጸሎት መጠየቅ እግዚአብሔርን በጾም መጠየቅ ወሳኝነት አለው ጸሎት ኃይላለው ጾም ኃይላለው በጾም በጸሎት አባቶቻችን ከእግዚአብሔር ጋር ተነጋግረዋል ከመከራ ስጋ ከመከራ ነፍስ ድነዋል ከተቃጣው መከራ ሁሉ ድነዋል ጾም ጸሎት ማለት ከእግዚአብሔር ጋር መነጋገር ስለሆነ ስለዚህ የቅድስት ቤተክርስቲያን ትልቁ መሳሪያዋ ጾምና ጸሎት ስለሆነ መከራውን ሁሉ የምታልፍበት ትልቁ ግቧ ጾምና ጸሎት ስለሆነ በፈተናዎች በመከራ ሰዓት በጭንቀት ሰዓት መጨናነቅን ወደ ጎን ተተን ጭንቀትን ወደሚያስወግደው ወደ እግዚአብሔር ግፍን መከራን በቃ ወደሚለው ወደ እግዚአብሔር መቅረብ አንዱና ትልቁ መጽሐፍ ቅዱሳዊ ትምርታችን ነው አባቶቻችንም ያለፉበት ትልቁ የህይወት መንገድ ይህ ነው ስለዚህ ንኑ አስመልክቶ ቅዱስ ሲኖዶስ ቋሚ ሲኖዶስ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሚመራው በ26 ዓርብ ዕለት ማለት ነው በዚህ በያዝነው ወር ጸሎት እንዲያዝ ምህላ እንዲያዝ ታውጇል ጧት በነግ በኪዳን ሰዓት ምእመናን በየቤተ ክርስቲያኑ እየተገኛችሁ ማታም በሰርክ በየቤተ ክርስቲያኑ እየተገኛችሁ አባቶች ካህናት ምህላ በማድረስ ከመእመናን ጋራ ያለፈውን ዘመን በቃን መልሰህ አታምጣብን አዲሱን ዘመን
يدستا زمن عدرقا ستان سلام منك سبت عدرقلن فكر يميسفنبت عدرقلن وايتاو يبقان مكراو يبقان دم فاساسو يبقان بلن ودك زيابير اندن نسألي توسنو عالمالت ودك موالو توات بنك بكدان ساعت سرك بسالوت ميديا وچوم ما تابيت لالوت كسو ساعت جمرو تزي قدم اندن برو بماستقابات كلهم ببيتهم هنا ينوام ينكلف كانكلف ببيت أبيتهم منو عنديس ألي مكنا عندهم سألوت تلك هاي لسلوانة بس ألوت يالتا درجة يالتا ملسا ملسيلم يالتا درجة تعمريلم سلزي إخزيابير هون بق عندلهم هي نيازنا ونياس ألفنا هون زمن لبل وازي ما درسنا ويميازنا هون زمن عندي تنداس ألفنا ما سبوا راسو يعمل من ناقروا عدلهم ما سبوا يعمل بيتكرسيان بتلقوا يتفتن الجبت لجو جوان، أغل غايو جوان، ياتا جبت، سراتوا، حقوا، وطنكتو يوات عبت اندهو بات عبكين بمكارا، بساك وقاو، بواعيتا، ببزو منجد زي درسانا اين بكان دي لنك زيابير لمنم لمن يمايتاكم تورنت لمنم لمن يمايتاكم جيجت لمنم لمن يمايتاكم، لسو لجو يمايتاكم سلازي لسو لجو يمايتاكم و سلام سلوانا لسو لجو يميتاكمو تقبابتو تمكاكرو عندونو يتشالون مرتو مهير سلوهن بزيه تاكتن لاغراتشن سلامون اكزاوير انديسات اللي يمي فناكال يمي سدد يمي عالكس يمي راب يمي تمع اندائنور باقرو بايتيوبيا باكل النت بفكر عندو يبالي ليلو يبتاك عندو السادج ليلو تسادج عندو چاكواي ليلو تاكواي عندو يمي رقت ليلو يمي رقت يميلو نغر كلو تفتوى باكل النت بسلام يمنن ورباط عقر توانزنج ودك زيابير انسالي بيتا كريستيان بزي بوراب عقمين يشالة صومن چمرو يالشالة بسالوت تاقتو باقلوم اند بيتا كريستيان با بيتا كريستيان بمقنيتم اند تصومو يا بيتا كريستيان مالك سنو جن عندان دقبجوات جن دمو يسمانو يزفن قبجا حقر بميالك سبت يسو دم ينسوهان دم بميفسبت سكوكا ببزابت رحاب چگر بسفنبت يدان چراك قفجا يسابا تكات عينت لمنم لمن يمايتاكمو بزن اگرو چندم مستقابو يسمان لازم دماغون هون مدفع فرو بستو كمتان بلاي نرو نكاتو بستو ماننا لبن باينتو ندلب تناغاريو سابا چاريو هاي ميلو تفتو بزن اگرو چي يتدرقون يالو اهون بسماوت بالنج مرجع بيتا كريستيان زكزكو سات يا جيازة بميقر من ملكو مسكال زلكزكو عنقتو لا يات اللقا إتيب يا مدرعي ليزا فنتا زقايتا قبجام تدربان إيه يسوچن ما بتمن كات سلمان نيچل اندى إتيب يا ويان اقالي وقالي سايلو كان دعينو تمنم تكافي سايوان اندى ارتودوكسا ويان دمو يو ارتودوكس لجوج لسألوت تاوجوان لسألوت لسو مراسن كماز زقاجتوش يهي لمن من ترفيه ليلو كسانتي موجة ترفيه ليلو يهاجرن قصتا يمينت أباتو تشاتشن كرمي عميساتو لسوا منو لسالوتنو لسلامنو لفكرنو وهمولاتي ياساساك ايو سدا ليلالو أباتو تشاتشن بزفن النابدان كرا ياساساك ودموت ودمايبلو ودليلو ميقفان نقر تساتا في مون يتكرسيانا تفكرن يايمانوت سوحكم درشام ما يدلم اني من عقبان يميل بزمنو يسميت زم بلون درب تكافي مهنو بكزابير زند نورنو ونجلمنو سواجاري مهنم أسفل لغاية دلن بغيث هاتشو سبسب بلاتشو تكامات يمي ملكتو اندفل لغيهون ارتودوك سوايانكن كبيت هاتشو كبيت كريستيان هاتشو تغينت هاتشو سليو اكزابير اللمنو عبرن تايزن اندان نتافا ينوهن الزمن الناس توسو نوت زازون بمتبكو دنوان أي من اللبت نجا كنجوريا نسان جبال لنبلو بقلة توي فتوتنا بقلة توي منيو تتكاتل ودمو أودا دك أشوف كفتوا سلذي ينوه الزمن مجلسنا مترتنا مسال يكبرون تكافي مهون ينيا يرتدوك سويان درشة سلالونا بزيه بورهاب أجمع بتوصلوا بس دستو أنا توست يتكدس الزمن اندي ساتن يسلام زمن اندي ساتن يا فكر زمان اندي ساتان
የመተሳሰብ ዘመን زمن እንዲ ያደርግልን ያንድነት ዘመን እንዲ ያደርግልን ብሶተኛ የማይኖርበት ዘመን ተራብኩ ተጠማሁ ተፈናቀልኩ ተሰቃየሁ ተንገላታው የሚል የማይኖርበት ዘመን በአንድነት ኢትዮጵያውያን በክብር በፍቅር በነጻነት የምንኖርበትን ዘመን እግዚአብሔር እንዲሰጠን ትልቁ ቁልፉ ማሰሪያው ጸሎትና ጾም ስለሆነ ጸሎቱ የጋራ አዋጅ ነው ቤተክርስቲያን አውጃለች ክርስቲያን የሆነውን ሁሉ ይመለከተዋል ጾሙ ግን ቀደም ብፁዕነታቸው ገልጸውታል ያስቀድመው መርሃ ግብር ያዙ ልዩ ልዩ ግብዣ ያላቸው ሰዎች ቢኖሩ ያንን ችግር ለዓለም መፍጠር የወደደ ይጹም ያልወደደ እዚያ ደግሞ የመርሃ ግብሩ ተካፋይ የሆነ ኃጢአት አይደለበትም አልታወጀበትምና በነጻነቱ መጠቀም ይችላል ግን ማድላት ያለብን ለጾምና ለጸሎት ስለሆነ እስከተቻለ ድረስ የእግዚአብሔርን ትእዛዝ እንጠብቅ የተቀደሰ ዘመን ይሰጠናል ብለን እግዚአብሔርን እናምናለን ሰላሙን ያበዛልናል ብለን እናምናለን የጸሎትን ትርጉም መተንተና ያስፈልግም የጾምን ትርጉም መተንተና ያስፈልግም ቀጥታ ከእግዚአብሔር ጋራ ተነጋግሮ የምንፈልገውን መልስ ለመቀበል እጅን ዘርግቶ መጠበቅ ብቻ ነው ከአባቶቻችን ህይወት ከኛም ህይወት ከደረስንበትም አይተናል ዝርዝር ወደ ኋላ ላለመግባት ነው ስለዚህ ተግታችሁ ጸልዩ ባንዳችም በምንም ነገር አትጨነቁ ነው በዚህው አጋጣሚ ለኦርቶዶክሳውያን በሙሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ግፉ በስቷል አፋቸውን የሚከፍቱት በስተዋል ተናግረው የሚያናግሩ ከለት ወደ ለት እየተወለዱ ነው የማትደፈራውን ቤተክርስቲያን የሚደፍሩ የማይነካውን የሚነኩ የሚዳስሱ ዛሬም የወዛ ግብራበሮች ከለት ወደ ለት እየተፈጠሩ ነው ቁም ነገሩ ግን ስተት የሚፈጥሩት እኛንም ለማሳሳት ስለሆነ ሁሉንም ነገር በህግ ያዝን መጮህ ወዳለብን እንጮሃለን ወደ ስተት ሰዎች ሲጋብዙን ለስተት እጆቻችንን መዘርጋት የለብንም ራሳቸው ጮኸው ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ነገሩን ሁሉ ራሳቸው ጀምረው ምክንያቱን ወደ ኦርቶዶክሳውያን አድርገው ችግር ለመፍጠር ነው በተለያየ መንገድ አይታችሁ ከሆነ አንድ ችግር ይፈጠር ኦርቶዶክሳውያን ናቸው ነው የሚሉ ምክንያቱም ሊበሏት ያማራቸውን አማራ ጅግራናት ይሏታል እንዲሉ አይነት ሰይፋቸውን የሚመዙት ብዙ ናቸው እዚች ቤተክርስቲያን ላይ ስለዚህ ድልም እናደርገው ሰዎች በዘረጉልን መስመር ተጉዘን ሰዎች ያስቀመጡልንን አንስተን ሳይሆን በጸሎትና በጾም በትግስትና በፍቅር ግን አንድ በመሆን በመገናኘት በመመካከር አንድነታችንንም ለመለያየት የማይወጠን ውጥን የማይስር ሴራ የለም አንዳችንን ሌላ ሌላችንን ሌላ አድርገው እርስ በርሳችን ብቻ በክፋት እንድንጫወት እርስ በርሳችን ተጣልተን ቤተክርስቲያንን እንድናፈርስ መረቡ ብዙ ነው የተዘረጋው ትልቅ ነው እቅዱ ብዙ ነው ለአመታት ነው ስለዚህ ለእንዲህ አይነቱ እቅድ ያላማውና የግብሩ ፈጻሚ ሆኖ መገኘት ተገቢ ስላልሆነ የሚነገሩትን ነገር ሁሉ የቤተክርስቲያኒቱን አንድነት የቤተክርስቲያኒቱን ህብረት የመይመናንን አንድነት የካህናትን አንድነት የሚንድ ነገር ሲመጣ ቆም ብሎ የተባለውን ነገር በመጠየቅ እውነት አሰት ብሎ ቤትን ዘግቶ ከቤት ውስጥ ችግሩን በመፍታት መወያየት እንጂ ሰዎች በሚቀይሱልን መንገድ ሁሉ ተጉዘን መሳቂያና መሳለቂያ ላለመሆን እንትጋ እንጾም እንጸልይ አሁንም ብፁዕነታቸው እንደተናገሩት ይህች የተቀደሰች ጾም ለኢትዮጵያ ብርቅ ድንቅ ሌላ 13ኛ ወር ደግሞ ምስጢርን ያዘለች እለተ ምጻቱን የምናስታውስባት ጳግሜን ስንል እለተ ምጻቱን የምናስታውስባት ነው የመጨረሻው ዓለም ያለም ዛሬ ውጥንቅጡ የበዛበት ዝክንትሉ የበዛው ዝም ብሎ አንዱ ገዳይ ሌላው ተገዳይ አንዱ አሳዳጅ ሌላው ተሳዳጅ ሆነው ዓለም ጥቅልል ብሎ የሚጠፋበት በአንጻሩም ተርህወ ሰማይ ሰማይ የሚከፈትበት ጸሎት የሚያርግበት እግዚአብሔር ለሰው ልጆች ሁሉ ምሕረቱን ቸርነቱን የሚያደርግበት ቅዱሳን መላእክት እና ቅዱስ ሩፋኤል ሌሎችን መላእክት የሰውን ጸሎት የሚያሳርጉበት የተለየ የምስጢር ወር ናት። በዚች የምስጢር ወር በዚች የምስጢር ሳምንት ባንድ ሆነን ለጸሎት ተግተን ለፍቅር ተግተን ከቤት ጀምረን ከቤት የተጣላ ነው ካለ ታርቀን ይቅርታ ጠይቀን ተጠያይቀን ይቅርታ ይጠይቀኝ አይደለም የበደሉንን ይቅር እንደምንል
بميلو مكناتم صلوات ميارغو زملايد اللهم زم بلن بنتشوف سنتشوف بنولس بنادر واقع ما ينورم يكرتات أيكان يكرتات أيكان بفكر بعند النتون وده جزائر النسون جزائر مكاراون ياسر لفوا عند النتون يسات أنا سلزي يجيب أرثوذكس وارو بيتا كريستيان ليجوش أدرام ملو دقمي دقاقمي يهاتيات تكافيو تندات تهونو يزيام مزهم عديسون عمت بزفن النكابلو يكريستيان موقم ما يدل سلال لفو جزائرين يمن نامسك جنبات سلامي مات او دمو اغزيابيرن يمن لمن بات يهوت تينا اندي ساتن لمن مارو لتماريو وقاتون دقاباريو يمارسون يمامرتون لنقاريو سلنقدو سلهولو منقر عديسون زمن سكيت عما يميوان باتن منقد مسأل لي ود اغزيابير ماجو هنجي بزفن با دانكرا مالفو باونت الجيج يمياس سككنو يلكونم دمو اندز يالهون يالهون يدفرت النقر ባካችሁ እናርከው ክርስቲያኖች እኛው ያራሳችን ተባባሪዎች እየሆንን ነው እንዴ አይነት ወታ ሲሆን የትም አንደረስ ለደ ክርስቲያን ተሰብስባችሁ ጸልዩ ዘምሩ የእግዚአብሔርን ቃል ተማሩ እግዚአብሔርን ለምኑ በዘፈን ማንንም ጥቅም ያገኛል አላየንም ዘፈን አለው ይወግ ለሀገር የሚዘፈን ለጋብቻ የሚዘፈን ለጀግኖች የሚዘፈን አለው ወግ ባህል አለ የሚደገፍ ግን ዝም ብሎ የሌለ የሃጢያት ዘፈን ሀገርን ያጠፋል ወገንን ያጠፋል ሰካራም ያበዛል ጦማዳሪ ያበዛል እንጂ ጤናማ ሲያደርግ አይቼም ሰምቼም አላውቅም መጽሐፍ ቅዱስም ማስተምረንም ስለዚህ ቅዱስ ፓትርያርካችን ፈቃደ እግዚአብሔር ሆኖ በቸርነቱ ተጠብቆ እንዲመልስልን የሁላችንም ጸሎት ሆኖ እነሆ ለጊዜው ወደ ሰሜን አሜሪካ አመርተዋል በጤና ምክንያት ያው አመታዊ ቀጠሮ ስለነበራቸው ነው ስለዚህ ያንን ሲጨርሱ ይመጣሉ ጸሎት እንዲጸለይ የቅዱስነታቸው መልእክትና ትዛዝ ስለሆነ ሁለታችንም እንድናስተላልፍ ስለታዘዝ ቤተክርስቲያኒቱን ወክለን ካለን ኃላፊነት ጋራ ይህንን መልእክት አስተላልፈናል እግዚአብሔር ሁላችንን የሚባርከን የሰላም አምላክ ሰላሙን ያብዛልን እግዚአብሔር ይጠብቅልን በጽዮን መለከት ንፉ በቤተክርስቲያን ብላችሁ አውጁ ይህንን በጽዮን መለከት ንፉ ጾምን ቀድሱ ጉባኤውን አውጁ ህዝቡንም አከማቹ ማህበሩን ቀድሱ ሽማግሌዎችም ሰብስቡ ህፃናቱና ጡት የሚጠቡትን አከማቹ ሙሽራው ከልፍኙ ሙሽራይቱም ከጫጉላዋ ይውጡ የእግዚአብሔር ማገልጋዮች ካህናት ከወለሉና ከመሰዋው መካከለ ያለቀሱ አቤቱ ለህዝብ ህራራ አይዛብ እንዳይነቅፋቸው ረስተህን ለማላገጫ አሳልፈህ አትስጥ ከአይዛብ መካከለ አምላካቸው ወዴት ነው ስለምን ይላሉ ይበሉ በዚህ እንደመድማለን ሁላችሁም እግዚአብሔር ይባርካችሁ ጸጋውን ያብዛላችሁ ጸሎታችን ሰምቷል የዛሬ አመት ስናከብ ያፈሰሰው ነውንባ በእግዚአብሔር ፊት ቅባሎታ ግንቶ በረከት አገኘን ብለን የዛሬ አመት ለመመስከር ያብቃን ሰላም እግዚአብሔር ከሁላችን ጋር ይሁንልን